ኪሮግራፊው ጥሩ ነው በኔ በኩል መልካም ድላለሁ ይያሉ አለች የናንተ አልባሳት አለ የናንተ ጭፈራ አለ እጅግ በጣም ደስ ይላል እኔ ድባውን አየሁት እዛ ቦታ ላይ ሆኜ ተቀምጬ ላየሁትና በጣም ደስ ይል ነበር ጥሩ አርጋችሁ ባህሉን ገልጻችሁታል መልእክቱም በጣም ወድጃለሁ ግን መክናታዊ የመሆን መጀመሪያ ከውዝዋዜው ጋር ፊት የሚያረግ ነገር ቢሆን ጥሩ ነው በተረፈ እኔ እጅግ በጣም ተመችቶኛል መልካም ድል ነው